የበዛ ሰላምና ጤና የምንመኝላችሁ ክብራን ተመልካቾቻችን እንደምን አላችሁ? የየኛ ቲዩብ ቤተሰቦች በእያላችሁበት ያክብሮት ሰላምታችን ይድረሳችሁ። የተለመደውን ጠቃሚ የጤና መረጃ አዘጋጅተን ወደ እናንተ ልናደርስ መጥተናል። የዛሬው ርዕሰ ጉዳያችን ያደረግነው አሁን በስፋት እየሰማን ያለነውና በበርካቶች ላይ ድንገት እየተከሰተ ስላለው ስትሮክ ጠቃሚ ምክሮችን ወደ እናንተ ማድረስ ነው። ከዚህ ቀደም አዘጋጅተን ባቀረብንላችሁ መረጃዎች ላይ ለሰጣችሁን አስተያየት ከልብ እናመሰግናለን። ሌሎችም መረጃ ብናገኝባቸው መልካም ነው የምትሏቸውን ሐሳቦች አድርሱን። ለዛሬ ጉዳያችን ያደረግነው የስትሮክ ህመም ምንድነው? እንዴት ይከሰታል? ከመከሰቱ በፊት ምን አይነት ቅድመ ጥንቃቄዎችን ብናደርግ ይሻላል? አይበለውና ድንገት ከተከሰተስ ምን አይነት ትሪትመንቶችን ማድረግ ይገባል የሚሉትን በቆይታችን እንዳስሳለን። በተጨማሪም የተጋላጭነት መጠናቸው ከፍ ያለ የሚሆኑት ምን አይነት ሰዎች ናቸው? ለምሳሌ በቤተሰብ የስትሮክ ታሪክ ያላትና የሚዋጥ የወሊድ መቆጣጠሪያ የምትጠቀም ሴት እንዲሁም የስትሮክ ታሪክ በቤተሰቧ ያለ እርጉዝ ሴት ለዚህ ችግር የመጋለጧ ሁኔታ ከፍ ያለ እንደሆነ ባለሙያዎች ይናገራሉ። ታዲያስ ምን ብታደርግ ይሻላል የሚለውን በተጨማሪም ባለፈው የጤና መረጃችን ያነሳነው ቫሪኮስን ጨምሮ የተለያየ አይነት የደም ስር ችግር ያለባቸው ሰዎች ከሌላው ሰው ይልቅ ተጋላጭነታቸው የጨመረ ነውና ቀድመው ምን ቢያደርጉ ይሻላል የሚሉትን መረጃዎችን እንዳስሳለን። እስከ ፍጻሜው አድምጣችሁ እንድትጠቀሙ እንጋብዛለን። ለሌሎች እንዲደርስ ሼር ማድረግ እንዳትረሱ ላስታውሳችሁና ወደ ዕለቱ ጉዳያችን ልውሰዳችሁ። ለመሆኑ ብዙዎችን ድንገት እየጣለ ያለው ድምፅ አልባው ገዳይ የሚባለው ስትሮክ ምንድን ነው? ስትሮክ ማለት ወደ ተወሰነው የአእምሯችን ክፍል የሚሄድ ደም በተለያዩ ምክንያቶች በድንገት የመቋረጥ አደጋ ሲገጥመው የሚፈጠር ችግር ነው ስትሮክ የሚባለው። የዚህ የደም አቅርቦት ቅጽበታዊ መቋረጥ አእምሯችን ውስጥ በደም አማካኝነት ሊደርስ የሚገባው ኦክስጅን መድረስ እንዳይችል ያደርጋል። እንደ ባለሙያዎች ማብራሪያ በዚህ ምክንያት እንግዲህ በተለያዩ የሰውነት ክፍሎቻችን ላይ የተለያየ አይነት ጉዳት ይደርሳል ማለት ነው። የጉዳቱ መጠን የተለያየ እንዲሆን የሚያደርገው ደግሞ ይህ ክስተት ባጋጠመን ጊዜ ሕክምና ባገኘንበት ፍጥነትና በጉዳቱ መጠን የሚወሰን ነው። ጉዳቱ ሲፈጠር በፍጥነት ሕክምና ማግኘት ከተቻለ የማገገም ሁኔታም የዘገየ ቢሆንም እንኳ የተሻለ የመሆን እድል አለው። ታዲያ ይህ አእምሮ ላይ ጉዳት የሚያስከትለው ስትሮክ የተባለው ችግር የመላ አካላችን ዘዋሪ የሆነውን አእምሯችንን በመጉዳት እንደተጎዳው የአእምሮ ክፍል የሚወሰን የተለያየ አይነት ጉዳት ሊያደርስብን ይችላል። አንደበትን መዝጋት፣ መናገር አለመቻልን ጨምሮ ፓራላይዝድ ማድረግ፣ የፊትና የአፍ የተጣመመ ቅርጽ መፈጠርን፣ አለፍ ሲልም ሞትን የሚያስከትል ችግር ነው። አሁን በስፋት ስለዚህ በሽታ መስማት እየተለመደ የመጣ ጉዳይ እየሆነ በመሆኑ ምልክቶቹ ምንድናቸው የሚለውን እንመልከት። በተጠቃው የአእምሮ ክፍልና በጥቃቱ መጠን የሚወሰን ሲሆን የሚከተሉትን ምልክቶች ለአብነት እናነሳለን። በድንገት የሚከሰት ኃይለኛ ራስ ምታት፣ የማጅራት መገተር፣ የእይታ ብዥታ፣ ተውከት፣ ማዞር፣ ክብደትን ወይም ሰውነትን ተቆጣጥሮ መንቀሳቀስ አለመቻል፣ የሰውነታችንን አንደኛውን ክፍል የመደንዘዝ ስሜት መሰማት፣ ግራ የመጋባት ስሜት፣ መናገርና መዋጥ አለመቻል፣ ከበድ ባለ ሁኔታ የአካል ሙሉ በሙሉ መድረቅ፣ ራስን መሳት የመሳሰሉትን ምልክቶች ሊያሳይ ይችላል። ታዲያ እነዚህ ሁኔታዎች ሲከሰቱ የተከሰተበት ሰው እንኳ ራሱን ማገዝ ቢቸገር
አብረን ያለን ሰዎች ስትሮክ ሊሆን ስለሚችል በአፋጣኝ እርዳታ ማግኘት ስለሚያስፈልጋቸው በቶሎ ወደ ሕክምና ተቋም መውሰድና የችግሩን ምንነት ተረድቶ መፍትሄ መፈለጉ ተመራጭ ነው። አንዳንዴ ቆይ ትንሽ እንያትና ካልተሻለው የምንለው ነገር እንደ ስትሮክ ላሉት የበሽታ አይነቶች በፍጹም አይሰራምና ቶሎ መታከም ካልቻለ አስከፊ ሁኔታ ላይ ሊደርስ ይችላል። እንደ ሕክምና ባለሙያዎች ገለጻ ስትሮክ በሌላ ምክንያት ሊከሰት ይችላል። ሌላኛው ምክንያት ነው ብለው የሚያብራሩት በአእምሮአችን ውስጥ ያሉ የተለያዩ የደም ስሮች በተለያየ ምክንያት የመድማት አደጋ ሲያጋጥማቸው ማለትም የመፈንዳት አደጋ ሲያጋጥማቸው ስትሮክ ሊከሰት ይችላል። ይህ ማለት የደም ስር በተለያየ ምክንያት የመደፈን አደጋ ሲያጋጥመው የአእምሮ ክፍል በቂ የኦክስጅን መጠን ያጣና ጭነት ይፈጠርበታል። ታዲያ በዚህ ጊዜ ስትሮክ ይከሰታል ማለት ነው። በመድማቱ ምክንያት አእምሮ ውስጥ ወይም ውጪ የረጋ ደም የደም ስሮችን በመድፈኑ ይህ ችግር ይከሰታል። ይህ የኦክስጅንና የደም አቅርቦት የተቋረጠበት የአእምሮ ክፍል ተገቢውን ስራ መከወን ያቆማል። እናም እንደተጎዳው ክፍል አካል ተግባር ከላይ የጠቀስናቸው ምልክቶች ይታያሉ ማለት ነው። ለስትሮክ የመጋለጥን ሁኔታ ተፈጥሮም ተወስኗል ይችላሉ ባለሙያዎች። ሴትና ወንድ ሆኖ ተፈጥሮ ለጎልማሳነት እድሜ መብቃት እኩል ሂደት ቢሆንም እንደ ስትሮክ ያሉ በሽታዎች ከሴቶች ይልቅ ወንዶችን በብዛት ያጠቃል ይሉናል ባለሙያዎች። ነገር ግን የማረጥ እድሜ ላይ የደረሱ ሴቶችና ጎልማሳ ወንዶች መካከል ግን ብዙም ልዩነት አይታይም ይላሉ። ነገር ግን በዚህ ጊዜ ደግሞ አደጋው በሴቶች ላይ ሲከሰት በአብዛኛው መጠኑ ከፍ ያለ ይሆናል። ከእድሜ ባሻገር በቤተሰቧ የስትሮክ ታሪክ ያላት እርጉዝ ሴት አሊያም የሚዋጥ የወሊድ መቆጣጠሪያ የምትወስድ ሴት በስትሮክ የመጠቃት እድሏ ከፍተኛ ነው። እንደ ባለሙያዎቹ ተጓዳኝ ባህሪያትና የኑሮ ሁኔታም ለስትሮክ የመጋለጥን ሁኔታ የሚያሰፉ መሆናቸውም በባለሙያዎች ይብራራል። ቅባት የበዛበትን ምግብ መመገብ ወይም አትክልት ያነሰው የአመጋገብ ዘይቤን መከተል፣ ማጨስ፣ የአልኮል ሱሰኛ መሆን፣ አደንዛዥ እጽ ተጠቃሚ መሆን፣ አነቃቂ የሆኑ ነገሮችን አብዝቶ መጠቀም፣ በቂ ስፖርታዊ እንቅስቃሴዎችን አለማድረግ፣ የተለያዩ የወሊድ መቆጣጠሪያ ክኒኖች፣ ደም ለማቅጠን የሚወሰዱ መድኃኒቶች፣ የልብ፣ የስኳር፣ ከፍተኛ የደም ግፊት ህመም፣ የተለያዩ የደም ስር ህመሞች፣ የደም ስሮች እንዲጣበቁ የሚያደርጉ ህመሞች ወይም ደም እንዲረጋ የሚያደርጉ ህመሞች፣ የመድማት ሁኔታ የሚያስከትሉ ህመሞች ለምሳሌ ሄሞፊሊያ፣ የደም መርጋት ህክምና፣ የአእምሮ ደም ስሮች ህክምናና የአእምሮ እጢዎች ለዚህ በሽታ የመጋለጥን ሁኔታ ከፍ ያደርጉታል ይላሉ ባለሙያዎቹ። ሌላው የእድሜ ጉዳይ ነው። እንደ ባለሙያዎች ገለጻ ከ65 ዓመት በላይ እድሜ ያላቸው ሰዎች ለበሽታ የመጋለጣቸው ሁኔታ የጨመረ ይሆናል። ታዲያ እነዚህ ሁኔታዎች መከሰታቸውን አውቀን ወይም ገምተን ወደ ሕክምና ተቋም ስንሄድ ከላይ የጠቀስናቸው አጋላጭ ሁኔታዎችን የተመለከተ የግል ታሪክን የማወቅ ጥያቄ ሊቀርብልን ይችላል፣ ከባለሙያዎች ማለት ነው። በቀላሉ መፍትሄ እንድናገኝ ታዲያ አላስፈላጊ ልማዶች ካሉብን አሊያም በቤተሰባችን ውስጥ ይህን አይነት ችግሮች ያጋጠመው ካለ ለባለሙያዎች ማሳወቁ ተገቢ ነው። በተጨማሪም የተለያዩ አይነት ምርመራዎችን MRI፣ CT ስካን፣ አልትራሳውንድ የመሳሰሉ በርካታ ምርመራዎች ሊደረጉልን ይችላሉ። እነዚህ ምርመራዎች ደግሞ የበሽታውን አይነት ከመለየት ባሻገር ትክክለኛውን ሕክምና በአፋጣኝ ለመስጠት እንዲቻል ይረዳሉ። እንዲህ አይነት ክስተት አጋጥሞናል ብለን ከጠረጠርን ወይም ካጋጠመን በአፋጣኝ
ወደ ህክምና ተቋም መሄድና ተገቢውን ህክምና ማድረግ በጣም ተመራጭ ነው። ፈጥነን ህክምና ማድረጉ ቶሎ ለማገገም በጣም ጠቃሚ እንደሆነ የዘርፉ ባለሙያዎች ይመክራሉ። ችግሩ ሲፈጠር እንደተፈጠረው የችግር አይነት የተለያዩ ህክምናዎች ይደረጋሉ። የረጋ ደም ሲኖር በሰርጀሪ እንዲወገድ ማድረግን ጨምሮ ፊዚዮቴራፒና በርካታ አይነት ህክምናዎች ይደረጋሉ። ይህ እንዳለ ሆኖ ተጋላጭነትን ለመቀነስ ምን ማድረግ አለብን የሚለውን እንመልከት። አመጋገብን ማስተካከል፣ ቀጥሎ ስትሮክ ያመጣሉ የሚባሉ የህመም አይነቶችን በጊዜ መታከም፣ ሱስ ካለም በፍጥነት ለማቆም ወሰንና ጥረት ማድረግ፣ አካላዊ እንቅስቃሴ ማድረግም ወሳኝ የሚባሉ ተግባራት ናቸው። ውድ ተመልካቾቻችን፣ ከብዙ በጥቂቱ ያካፈልናችሁ የጤና መረጃ ይኸው ነው። በተለይ እንደዚህ አይነቱ ከበድ ያለ ችግር ከመከሰቱ በፊት ቀላሉን መንገድ መከተሉ ይበጃልና ምክሮቹን እንድትተገብሯቸው ይያል። በሌላ መረጃ እስከምንገናኝ ድረስ ሰላማችሁ ይበዛ ዘንድ እየተመኘው ተሰናበትኩ።